ቁሚ። ስንት ሴት ልጆች አሉ? የለኝ። ወንድስ? የለኝ። ሶስት ሴትና አንድ ወንድ ትወልጃለሽ። አሜን። ነይ ወደዚህ። ትዳር ላይ ግን ከባድ ችግር አለ። ሟርት አለባት የእግዚአብሔር ሰው። እሱን ልሰብር ነው። በቃ መሰበር አለባት። አጨብጭቡ ለጌታ። ንገሯት፣ እንቅፋቱ ከፊትሽ ተነሳ በሉ። እንቅፋቱ ከፊትሽ። አሁን አንቺ የሆነ ዛሬ ማለት ነው፣ ዛሬ ስትነብይ ዘለሽ 2014 ሳያልፍ የምገቢበት ክብር አለ። አሜን። አጨብጭቡ ለጌታ ክብር። እዚህ ጋር ስትነብይ አንተ መግባት ትችላለህ። አሜን። ተወራርደሽ ነው የመጣሽው። በቃ ዛሬ እግዚአብሔር ይናገረኛል ብዬ ነው። የውጭ ፕሮሰስ ዘግይቶብኝ እንደዚህ ብዬ ነው። በ2014 ራሱ ስገባ 2014ን ኢትዮጵያ አልጨርስም ብዬ ነው። አሜሪካ ልትሄጂ? የአሜሪካ በር ይከፈት። አሜን። ከባል ጋር ነው? ባል ይዛ ነው ያለው። ኮክ አብሮ መኖር አውነት። የት ነው ያለው? አሜሪካ። ባል ተፈጸመ። አጨብጭቡ ለጌታ ክብር። አሁን የአንቺ ጸሎት አፍጥነው ጌታ ሆይ አፍጥነው፣ አፍጥነው በጣም እግዚአብሔር ሆይ አልሽ። ከሄድኩኝ ለማገልገል ነው የምሄደው። እውነት ነው። ዝም ብሎ ለመብላት ለመኖር አይደለም። እውነት ነው። ሁል ጊዜ ለባልሽ ምንድን ነው የምትይው? ለማገልገል። እውነት ነው። የራስሽ ቪዥን ይኖርሻል። አሜን። ዩ አር ቪዥነሪ። እውነት ነው። አሜን ያለ ይሁንልን። አሜን። በጣም የሚገርምሽ አንቺን ያላሳለፉ ቅድመ እግዚአብሔር ሴት ያለችው ሟርት አለ። እውነትሽ? እውነት ነው። ዝም ብለው ሲያዩሽ የሚቀኑብሻሉ። በማግባትሽ የቀኑብሻሉ። እውነት ነው። ትላንት ሰላም ሲሉሽ የነበሩ ጀርባ የሰጡሽ። እውነት። ስልክ ያቋረጡ። እውነት። እነሱ እያሉ በሩ ተከፍቷል። አጨብጭብና ለጌታ ክብር። ዋው! ብዙዎችን ተናግረሽ የሆነላቸው ማዕት ናቸው። ደግሞ የቀረቡሽ የተናገርሽባቸው ናቸው ለአንቺ ጠላት የሚሆኑት። ፊታቸውን አዙሮ ማለት ነው። እግዚአብሔር ምስክሬ ነው። እንደተናገርሽ ከዚህ ምድር የምወጣው በክብር ነው እንዳልሽ፣ እግዚአብሔር በክብር አወጣታለሁ አለ። አጨብጭባችሁ ለጌታ ክብር ይሁንላት። የክብር ዘመንሽ መጥቷል ይላል። ምርኳ ተመለሰ። እስኪ አጨብጭብና ለይናም ያለ ሰው ዙሩና አጠገባችሁ ላለው ሰው አንተ የነካኸውን ማንም አይዝም በሉት። አንተ የነካኸውን ማንም አይሰው። ያው ብዙዎቻችሁ የነካችሁትን ነገር የሚናጠቃል። ይሄ ተናጣቂ ዛሬ ተመቷል። ምን እንደሆነ አላውቅም። ባልሽ ቀይሮ ይሁን ምን ይሁን፣ አንቺ የምትኖሪው ሲያትል የሚባል ከተማ ላይ ትኖሪያለሽ። በፊት እሱ እንደዛ ሲያትል ለመኖር ሀሳብ ነበረው ነበረው። አዎ። አጸደቅኩ። አሜን። ነይ ነግሮሻል። በጣም ይወደዋል። አሁን ቴክሳስ ነው የሚኖረው። በፊት ግን ሲያትል ለመኖር ሀሳብ ነበረኝ እዛ አለኝ። አሁን ግን ወደ ቴክሳስ ቀየረ። ቴክሳስ? ቴክሳስ ሂውስተን። አውቀዋለሁ እኔ ሀገሩን። ግን ሽፍት ያደርጋል። አሜን። አንቺ ስትሄጂ ይህን ትንቢት ይዘሽ ትሄጃለሽ። አሜን። አጨብጭባችሁ ለጌታ ክብር። በጣም የሚገርምሽ እግዚአብሔር እንደዚህ እያለ ነው፣ የምትፈሪው አይወርስሽም። አሜን። ሃሌሉያ። እጅግ እየፈራሽ የሚገርም ነው። አንቺ የጸሎት ሟርት ጌታ ምስክር። አይሁንላት፣ አይሳካላት። ዝም ብሎ እያዩ ይቀናሉ። ቤተ ክርስቲያን ውስጥ ያሉ ሟርተኞች ከእናንተ ላይ ዛሬ ይነቀል። አሜን። ይነቀል። የተነገረብህ ከእግዚአብሔር ያልሆነ ሰብሬ አለው። ቫኒካ ሳታራዲያ ናሆሽታ ከጌታ ያልሆነ ከእግዚአብሔር ያልሆነ የተነገረብ ሟርት ትንቢት በሚመስል የተነገረብ ሟርት ይነቀል። ንገሩት። ከእግዚአብሔር ያልሆነ ነገር አንተ ላይ አይሰራም። ከእግዚአብሔር ያልሆነው ነገር እኛ ላይ አይሰራ። እኔ ይኸው አሁን እንደዚህ ብዬ ነው ዘይት የማረግላት። ሟርተኛ ተሰብሯል። በርሽ ተከፍቷል። አሜን። እናትሽ የት ናቸው? አርፋለች። ወንድምሽስ? አቤት አለ። እናንተ ቤት ውስጥ የሞተ ሰው አለ? ቅርብ ጊዜ እናንተ ዘር ውስጥ? አዎ፣ ቅርብ ጊዜ። በቃ ገዳዩ ዛሬ ሞቷል። አሜን። በጣም የሚገርምሽ ነገር የምትጠይው ጭንገፋ የሚባል ነገር ነው። እውነት ነው። ልትይዥ ስትይ በጣም ብዙ ጊዜ ጠላት ያንቺን ነገር ታግሎ በጣም ከእጅሽ ሲያወጣ ብዙ ጊዜ አየው።
ግን ከዚህ በኋላ ይሄንን ጭንገፋ ሟርት እግዚአብሔር ዛሬ ገለበጠ። አሜን። ተሻገር። ያለ ህግ ትገበያለሽ በሏት። ያለ ህግ እሚያናድድሽ ከእግዚአብሔር ያልሆነ ነገር በህይወትሽ ሲሆን ብቻ ነው። ልክ ነው። ትንቢቶችን ሁሉ ዲዘርን የማረግ ጸጋን ውስጥ ቁጭ ብሏል። ይሄ ከጌታ ነው ወይንስ አይደለም? ሁሉ ጊዜ የምትዩ በቃ እግዚአብሔር ወይ ካንተ ያልሆነ ነገር እንዳይሆን በኔ ላይ። እውነት ይሄ ነው ጸሎትሽ። እውነት እግዚአብሔር ምስክሬ ነው። እግዚአብሔር ሲያሻግራታየው። አሜን ይሁንላት። እስቲ ሻገራለሁ የሚል አሜን ይበለኝ። አሜን። ነይ ይኸውልሽ፣ በጣም የሚገርም ነው እኮ ሄደሽ መመለስ የለም። አሜን ይሁንላት። በይ ጸሎት ይኸውልሽ፣ ከሆነ ቦታ ላይ ሲመልስሽ አይቼ ነበር። እውነት ሄደሽ ገብተሽ ተመልሰሽ እንድትመጪ የተደረገ የሟርት ቃል ዛሬ ተሰብሯል። አሜን። እያዩሽ ትሄጃለሽ በሏትስ። እያዩሽ ተፈጸመ። አሜን። ሶስቱ ልጆች አራቱ ልጆች ይዘሽ ነው። አሜን። ምስክርነት አለኝ። ሳገባ ነብይ ነው የተነበየልኝ። እኔው አዎ። እና ምን አለኝ? በ2011 ተነበየልኝ ማለት ነው። ኦኬ። አንቺ ምታገቢው አልከኝ በ2013 2013 የአመቱ መጀመሪያ ላይ ታገቢያለሽ አልከኝ። መቼ? በ2011 እኔ ስትነኝ ምን አልኩኝ? ቆሜ በኢየሱስ ነብይ ግን ምን አርግ ይሆን? ሁለት አመት ወደዛ የሚያደርገው። አጨብጭብ። የሆነው ነገር ይሆንብሃል። እሺ። እና በቃ እንትን አልኩኝ ማለት እነሱ ጓጓሽ ቶሎ ለማግባት እንትን ነው። ተናደርኩ። ምን አለ ቢያቀርብልኝ የዛሬ ወር ቢለኝ። ታምኛለሽ ማለት ነው በትንቢት? አዎ በጣም ነው የማምነው። ኦኬ። ግን ያ እንደዛ ነው ሆነ። 2013 ጥቅምት 1 ነው ያገባው። ማይ ጋድ። የዛሬ አመት ማለት ነው። የዛሬ አመት። እና ምን ልናገር ፈልጌ ነው? የእግዚአብሔር ሰዎች ሲናገሩ እዚሁ እንደተጀመረ እዚሁ ነገሩ አለቀ። አይገርም? የእግዚአብሔር ሰዎች ሲናገሩ የምር ነው የሚናገሩት። ማለት እኛን ለማባበል፣ እኛን ለመጥቀም ወይም ደግሞ እኛን ለማሞገስ እንዲሞቀን ምናምን። እኔ ግን አላቅሽም። የሚገርም ነገር ረስቸዋለሁ። ግን በጣም በጣም የሚገርማችሁ የእሷ ነገር ፈጣን እንደሆነ ሟርትን አልፎ እንደሚሄድ እርግማን እንደተሰበረ አየሁኝ። ትልቅ ፍቅር ትልቅ አክብሮት ነው ለእናንተ ያለኝ። እግዚአብሔር ዘር ዘመን እኛም እንወድሻለን። ተባረኩ። ተፈቅረም። ከዛ በቃ አዎ፣ የሚገርምሽ እንደዚህ ልቀላቅልበት በግባ የሆነ ጠላት ከጥልቅ ማለት ነው ካንሰር የሚባል ጽሑፍ ይዞ ወጥቶ አንቺ ዙሪያ ላይ እንደዚህ ሲያንዣብብ ልክ እንደ ባንዲራ ሳነበው ካንሰር እና ይሄንን መርገም ጌታ ሲገለብጣየው። አሜን። አትሞችም። አሜን። እጅግ የምትፈሪው ነገር አለ። ተሰበረ በሏት። ተሰበረ። ድገሙና ተሰበረ በሏት። ተሰበረ። ቀጥዬ እግዚአብሔር ሴት ፍቺ አለ። ያበላሽ ነገር አለ። አንቺ ላይ ብቻ አይደለም፣ ዘርሽ ላይ እንዲህ አይነት ችግር አለ። አይልኛ የሆነ ጣጣ አለ። የቸርች ነሽ እናት፣ ጌታን በጣም ተወጂዋለሽ። ብዙ ዘመን ከብዙ ነገር ያመለጥ ሴት እንደሆንሽ አያለሁ። እግዚአብሔር ቸርነት ያደረገልሽ ሰው እንደሆንሽ እውነት ሻው እውነት ነው። አንተዋወቀ እውነት ነው። ከዚህ በፊት መተሽ ታውቂያለሽ? ዛሬ አምስተኛ ጊዜ ነው፣ ግን አልጸለይሽልኝም። በቃ ቀንሽ ዛሬ ነው። አሜን። አልተደዋወልንም በጭራሽ። በህይወትሽ ላይ እግዚአብሔር እንዲያደርግልሽ ከእግዚአብሔር ብቻ ለመቀበል ተወራርደሽ እየናፈቅሽ ያለሽበት ትልቅ ጉዳይ አለ። እውነት ነው። ይሄንንም ሊያደርግ የሚችል እግዚአብሔርና እግዚአብሔር ብቻ ነው። እውነት ነው። በሌላ አቅጣጫ ማግኘት የምትችይባቸው ሁኔታዎች እንኳን ቢኖሩ እንደማያደርጉ አምኗልብሽ። እውነት ነው። በዚህኛውም መንገድ መሄድ ትችያለሽ፣ በዛኛውም መሄድ ትችያለሽ፣ በዚህኛውም መሄድ ትችያለሽ፣ በዛኛውም መሄድ ትችያለሽ። ሄደሽ ግን ያ ነገር እንደማይሆን እርግጠኛ ሆነሽ ከእግዚአብሔር ዘንድ ብቻ ነው የሚሆነው ብለሽ እግዚአብሔርን አምነሽው ዘመንሽን ሰጥተሽ የተቀመጥሽበት ጉዳይ አለ። እውነት ነው። ተፈጸመ። አጨብጭቡ ለጌታ ክብር። ትመሰክሪያለሽ? መሰክራለሁ። ደንበር አልቋል። አሜን። ሰው አይወጣልሽም። ሰው አይወጣልሽም። እውነት ነው። ትልቅ የሆነ የልብ ስብራት አለብሽ። ጌታ እንደዚህ አለኝ፣ በፈረንጆች አዲሱ ዓመት ከመግባቱ በፊት 2000 ከመግባቱ በፊት በአንቺ ህይወት ላይ አለኝ ጌታ፣ እኔ እግዚአብሔር እንደሆንኩ ሁሉ ያዩ ዘንድ ምልክት አደርጋለሁ። አሜን አሜን። አልቋል።
ልጅ አለሽ ባል የለም የለም ልጁ ከየት መጣ ቀደም አገባሽ ወይ ስልሽ አይ አልሽ ልጅ ግን አለኝ አልሽ ልጅ ከየት ነው ዘቤተ ክርስቲያን አይደለም በራስ ቆይ ባንቺ ስም ጠንቋይ ቤት የተሰራ ስራ ይፍረስ አሜን አሜን ጠንቋይ ቤት የሚሄዱ ሰዎችን ታቀቻለሽ እኔ ግን ባንቺ ስም በማቀው ከቤተሰብ ቤተሰብ ይሆነ በጣም የቅርብ ይሆነ ሰው የሄደበትን አካሄድ አለኝ ጌታ ዛሬ አበላሽቻለሁ አሜን አሜን አንድ አሉ ለስም አሉ ሰሮችሽ አንድ ግን የተሳካለ ሰው የለም አሉኩ በጣም አሉ ግን አንዱም የተሳካለ ሰው የለም የቅርብ ይሆነ በደም የምትነካኩት ዘመድ ጥንቆይ ቤት ይሄደ ስለት የገባ ሰው እንተና ላይ እንዲያርግ እንተና ላይ እንዲያርግ እንተና ላይ እንዲያርግ እግዚአብሔር እንደዚህ አለኝ ይሄ መርከማ ላይ ዛሬ ተሰበረ አሜን ቃል ከላንተም ይሆነልሃል ብዙ ታቅጃለሽ ብዙ ይበላሻል በላሻል ወይኔ ልጅነቴን ተበላው ነው እንትዩ እውነት ይሄ ልጅነትሽን ጉልበት ነው የተበላሽው በላው እውነት ነው ላለው ልጅነቴን ላለው እውነት ይሄ እንዲሆን የቅርብ ዘመድ ጌታ መስክሬ ኮንም ነገር ስሙን አልነገር ተመካክረው ባልና ሚስቶች ናቸው ተመካክረው ቆይን ቆልፈባቸዋል ብለው ሄደዋል ቆላፊዎች ዛሬ ተቆልፈባቸው ስለዚህ እናንተ ቤት ውስጥ የተሳካለት የለም እንደው አለኮ የተባለ ማንም የለም ግን አላችሁ በህይወት አለን ሁላችንም አለን እግዚአብሔር እንደዚህ አለ ዛሬ ካንቺም ላይ ከዘርሽም ላይ ይሄ መርከም ተሰበረ ይሄ መሳያል ቃለኝ ጌታ በሶስት በሁለት ወንድና በአንድ ሴት ላይ አለኝ ጌታ ጣልቃ ገብቼ ታሪካቸውን እቀይራለሁ ይሄ አለኝ ይሆን ዘንድ እኔ እግዚአብሔር ተነስቻለሁ ዛሬ ተፈጸመ ሁለት ወንድ አለሽ ወንድም አለሽ እግዚአብሔር የማገለግለው ተቆጣጥሮባችኋል አዎ በተለይ ወንድም ያለኝ ይታናሽ በቃ ፈትቻለሁ አሜን እዚ ተፈቱ በሉ ጠምሩላቸው ይሄ ሰይ ሲያገኛት ላዩዋ ላይ የተተበተበ ዘሯዋ ላይ የተነገረ አንቺ በጣም አይደኛ ሰውሽ ተሳደበያለሽ አታሻሽ ወሬኮ አና እንተዋወቃለን አንድ ጎረቤት ናት አንድ ሰፈር ናት አለ እዚህ ቤት እግዚአብሔር አለ ልጅሽ ወንድ ልጅ ነው እሱ ላይ የተነገረ መርገም ሁሉ ዛሬ ተሰበረ አሜን ይሄ ዘይ ሲያገኛት አፏ ላይ ይሄን ዘይ ሳደርግ ጌታ ኢየሱስ ንግግሩ ሁሉ ይቀየር አሜን ልጅነቷን የበላ ያንከራተታት ሁሉ ዛሬ ይሰበር አሜን በአዲስ ነገር ይቀየር አሜን ፈታውሽ አሜን